እግዚአብሔር ሁኔታዎችን አይቀይርም አራጆችን ገዳዮችን ይኖራሉ ትናንትም አሉ ዛሬም አሉ ነገም ይኖራሉ እግዚአብሔር እኛን ነው የሚለውጠው ሴትዮይቱን መጣና እስከዛሬ ወር እነን ትልቅ አለት ግፊዋላ እውነት ይገፋል ይሄ መድኃኔዓለም አለች አዎ ግፊዋላ ትልቅ ነው ይሄን ቤተክርስቲያን ነው የሚያክለው በሁለት እጇ ስትገፋ ስትገፋ 29ኛ ቀን ላይ ደረሰች 30ኛ ቀን ላይ መድኃኔዓለም መጣ እንዴት ነው አላት አረ ምንም ንቅንቅ አላለም እንደነበረ ነው አለች ልጄ ነገሩ እንደነበረ ነው አንቺ ግን እንደነበርሽ ነሽ ወይ ጡንቻሽ አልጠነከረም ወይ አልበረታሽም ወይ አካልሽ አልደረጀም ወይ በሽታሽ ከውስጥሽ አልጠፋም ወይ እግዚአብሔር ነገሮችን እንዲለውጥ አጠብቁ እግዚአብሔር ሁኔታን እንዲለውጥ አጠብቁ እኛን ነው የሚለውጠው እኛን ነው የሚያበረታው እኛን ነው የሚያጀግነው እኛን ነው ጎበዞች የሚያደርገው ለምን ከሁኔታዎች በላይ መመልከት እንድንችል ከሁኔታዎች በላይ እንድንሆን እግዚአብሔር ይፈልጋል ኋላ ምን ያደርጋል እግዚአብሔር ከሁኔታዎች በላይ ስንሆን ችግሩን ይኸው እኔንም ይኸኝ ችግር ይበልጣል ወይስ እኔ እበልጣለሁ ይላል አንተ ትበልጣለህ ስንለው እግዚአብሔር በእኛ ላይ መስራት ይጀምራል ታምነኛለህ ወይስ አታምነኝም መከራ አድራሾችን ነው የምትፈራው እኔን ነው የምታምነው ይላል እግዚአብሔር ልንገራችሁ ምን ያህል ጠላቶች በዙሪያችሁ አሉ አይደለም ይላችሁ ኦርቶዶክሳውያን ስሙ ምን ያህል ጠላቶች አሉባችሁ ሳይሆን ምን ያህል በእኔ ታምናላችሁ በእኔ ስታምኑ እኔ ነገር ሮችን አሸንፍላችኋለሁ ይሄ እግዚአብሔር አሰራር ነው አንዳንድ ጊዜ ላስል አይሰጥም ይባላል አራት ልጆች ወልዳ ባለቤቷ ሞቶ ጉልት ቁጭ ብላ ቅጠል እየሸጠች ድንች እየሸጠች ቆሎ እየሸጠች አራት ልጆች ያስተማረች ስታሳድግ እዛ ላይ ህመም ጸንቶባት የቤተሰብ ሀዘን በስቶባት እቺ እናት የተመለከታት ሁሉ ማተቧን አጥብቃ ከቤተ እግዚአብሔር ሳጠፋ የማርያምን ጽዋ ድል ባለ ድግስ ደግሳ እየዘከረች ጥንካሬዋን ያየ ሁሉ እንደው እሷ ነች እንጂ ክርስቲያን እንደው እንዴት አስቻላት ይላል ሰው ሁሉ እግዚአብሔር እኛን ያስችለንና ሌሎች በእኛ እንዲማረኩ ያደርጋል መከራ በእኛ ላይ እንዲመጣ ያደርግና በመከራችን ሌሎች እንዲለወጡ ያደርጋል እኛን ያዩ ሁሉ እንዲበረቱ ያደርጋል በእኛ ስቃይ ሌሎችን ይሰብካል በእኛ መከራ ሌሎችን እግዚአብሔር ወደ ቤቱ ያስገባበታል ሰው ገድዬ ጸርቃለሁ ብሎ ከመጣ ሞቼ ጸርቃለሁ ብሎ ከተበከው ምን ያደርጋል ምን ያደርጋል ሞት እኮ የመጨረሻው አይደለም የአዲስ ህይወት የሰላም የፍቅር የአዲስ ኑሮ የዘላለማዊ ደስታ ህይወት መጀመሪያ ነው እዚህ ጋር ጨረስኩ ሲል አንተ እዛ ጋር የጀመርክ ነው እዚህ ጋር አሰገርኩት ሲል ምድርን ሲቀማ ሰማይ ይወረስክ ነው እዚህ ጋር ቤትህን የምድር ቤትህን ሲያፈርሰው የሰማይ ቤትህን አንተ ይወረስክ ነው እዚህ ሲያስርብ እዛ የጠገብክ ነው ጊዜያዊውን ሲቀማ ዘላለማዊውን ይወረስክ ነው